መረብ የስብከት አገልግሎት አሁን ጀመረ። ቀጥታ ወደ ክቡር አባታችን ሊቀ ትጉሃን ባህታዊ መምህር ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካሙን የእምነት ገር ተጋደል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ ይህንን ኃይለ ቃል እናገኛለን። እንግዲህ ገር ማለት ለእግዚአብሔር መንግስት የሚጋደሉ የሃይማኖት ሰዎች ማለት ነው። ለእግዚአብሔር መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ቁጥር 25 ጀምረን سنመለከት እንዲህ የሚል ቃል እናገኛለን። እኔን መከተል የሚወድ ቢኖር እናቱን አባቱን እህቱን ወንድሞቹን ዓለምን ይተው መስቀሉንም ተሸክሞ ይከተለኝ። የመከራውን መስቀል ተሸክሞ ይከተለኝ። እናቱን አባቱን እህቱን ወንድሙን ዓለምን የማይተው ለኔ ደቀ መዝሙር ሊሆን አይችልም ይላል እግዚአብሔር። ሱን ለመከተል ያብቃል ወገኖች። ስለዚህ በዚህ መሰረት ዛሬ የምናከብራቸው አባ ኪሮስ ለዚህ የጽድቅ የመንግስተ ሰማያት መሰላል ሆነው ተወለዱ። ደስ ይበላችሁ። እግዚአብሔር ይመስገን። ዛሬ ልደታቸው መካን ነበሩ። የአባ ኪሮስ እናትና አባት ልጅ አልነበራቸው። ወደ እግዚአብሔር አዝነው ተከዘው እየጾሙ እየጸለዩ እግዚአብሔርን ጠየቁት። ምን ስጠን ብለው ልጅ ስጠን ብለው የአባ ኪሮስ እናትና አባት እግዚአብሔርን ጠየቁት። ሁልጊዜ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ እንዲህ የሚል ኃይለ ቃል ታገኛላችሁ። ለምኑ ይሰጣችኋል፣ የሚለምንም ሁሉ ይቀበላል። አንድ ሰው የሚፈልገውን ነገር ከማን ነው መጠየቅ ያለበት? ለምኑ ይሰጣችኋል፣ የለመነም ሁሉ ይቀበላል። መለመን ጥሩ ነው። ስራም ያጣችሁ ስራ እንድታገኙ፣ ባል ያጣችሁ ባል እንድታገኙ፣ ሚስት ያጣችሁ ሚስት እንድታገኙ፣ እምነት ያጣችሁ እምነት እንድታገኙ። ማንን እንለምን? ሁሉ የሁሉ ባለቤት እሱ ነው። ክብር ምስጋና ለመድኃኔዓለም ይሁን። የሁሉ ባለቤት ለህይወት እስትንፋሳችን ራሱ ሁሉ ነገር የኛ አይደል? ከጸጉራችን እስከ ጥፍራችን ያለው የኛ ነው ነው ወይ ነገር? አዎ። እጁ በእግዚአብሔር ኃይል ነው የሚሰራ፣ እግሩ በእግዚአብሔር ኃይል ነው የሚሰራ፣ አይናችን ጆሮአችን የሚሰራ በእግዚአብሔር ኃይል ነው፣ አስተሳሰባችን ትንፋሻችን የሚወጣ በማን ኃይል ነው ንገሩኝ? በእግዚአብሔር ኃይል። ለሁሉ ግን ለምኑ። አንድ ሰው የስጋ ምኞቱ ብቻ የስጋ ሐሳቡ ብቻ እንዲፈጸምለት ከደከመ ዋጋ የለው። መጀመሪያ ነፍሱን ማዳን ነው የሚጠቅመው። አይደለም ወገኑ? ነፍስ ከዳነ በኋላ ሁሉ ነገር ይደረግላችኋል። አስቀድማችሁ የእግዚአብሔር ጽድቁን መንግስቱን ፈልጉ፣ ከዛ በኋላ ሁሉ ይደረግላችኋል። የእግዚአብሔርን መንግስት አስቀድሞ መፈለግ፣ ሃይማኖትን ማስቀደም፣ ልመናችን ከእግዚአብሔር፣ ስግደታችን ከእግዚአብሔር፣ ጾማችን ከእግዚአብሔር፣ አምልኮታችን ከእግዚአብሔር ጋር ከሆነ የምንፈልገውን ነገር ለማግኘት እንችላለን። እነኚህ ሰዎች የአባታችን የአቡነ ኪሮስ እናትና አባት ወዴትም አልሄዱም። የለመኑት እግዚአብሔርን ብቻ ነበር። ማንን?
አረ ነገሩ እግዚአብሔርን ብቻ ስጠን። አንድ ቀን ታምር ይደረግልናል፣ አንድ ቀን እግዚአብሔር ልመናችን ይሰማናል፣ ልጅ እናገኛለን ብለው ተስፋ ያደርጉ ነበር። እግዚአብሔር ሁለት ወንድ ልጅ ሰጣቸው። ደስ ይበላችሁ፣ እግዚአብሔር ይመስገን። ሁለት ወንድ ልጅ ሰጣቸው። አባቱ ሲሞት ወንድማቸው፣ ትልቁ ወንድማቸው ነገሰ፣ በዙፋኑ ላይ ተቀመጠ። እሳቸው ታናሽ ናቸውና አንድ ቀን ተነስተው አይ ወንድሜ፣ አንተ ንጉስ ነህ፣ አገር መሪ ነህ፣ እኔ የሚደርሰኝን ድርሻዬን ሀብቴን ስጠኝ አለ። ሀብት ስጠኝ፣ አካፍለኝ፣ አባቴን ድርሻ አካፍልና ስጠኝ አሉ። አባ ኪሮ ወንድም፣ የኔ ንግስ ያንተ ንግስና፣ የኔ ሀብት ያንተ ሀብት ነው፣ የኔ ንብረት ያንተ ንብረት ነው፣ ምን ያከፋፍለና? ስለዚህ አንተ ደግሞ ልጅ ነህ፣ ገና ህፃን ነህ፣ እንደዚህ ለምን ታስባለህ? ይሏቸው አሁን ከወንድማቸው ያኮርፉና እግዚአብሔር በምክንያት ይጠራል። በምን ይጠራል? በምክንያት። ለምን እንዲህ አለኝ ብለው አኩርፈው ወደ አንድ ተራራ ሄዱ ይላል። የሚገርም ነው። እግዚአብሔር እንዴት እንደሚጠራ ምክንያት አለው። ሁሉም የሚጠራበት አካሄዱ ምክንያት አለው። አሁን እዛ ተራራ ላይ ሄዱና ሰባት ቀን ትንሽ ዋሻ ድንጋይ ነገር አግኝተው በዛች ድንጋይ ውስጥ ሰባት ቀን ጸለዩ። ደስ ይበላችሁ፣ እግዚአብሔር ይመስገን። አባ ኪሮስ አሁን ጸሎቱን ሰባት ቀን እንደጨረሱ የእግዚአብሔር ድምፅ መጣ። ክብር ምስጋና ለመድኃኔዓለም ይሁን። አባ ኪሮስ አላቸው እግዚአብሔር በሰባት ቀን ሱባኤ በሰባት ቀን ሱባኤ እግዚአብሔር እንዲቸ አባ ኪሮስ ኪሮስ ለትልቅ አገልግሎት አጭቻለሁ። ነፍስን የምታድን መንግሥተ ሰማያት ሰዎችን የምታገባ አድርጌ መርጫለሁና ከዚህ ወደሚቀጥለው ተራራ እልፍ በል። በሚቀጥለው ተራራ ላይ አንድ ትልቅ ባህታዊ ታገኛለህ፣ እሱም የሚሆነውን ነገር ይነግርሃል አላቸው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር እንዲህ ነው በእውነት። እሳቸው ሀብት ተካፍለው ንብረት ከካፍለው ለመኖር ነበር፣ ምክንያቱም ንግሥና የታላቅ ስለሆነ የቤተ መንግሥት ልጆች ናቸውና። አሁን እግዚአብሔር ከዚህ የበለጠ ታላቅ ታላቅ ዙፋን ሊሰጣቸው፣ ታላቅ ክብር ሊሰጣቸው፣ እንደ ፀሐይና እንደ ጨረቃ ታበራለህ ኪሮስ፣ ደስ ይበልህ አላቸው። ክብር ምስጋና ለመድኃኔዓለም። አሁን ከዛ ተነስተው ወደሚቀጥለው ተራራ ሲሄዱ አንዲት ድንጋይ እዛው አገኙና እንደ ዋሻ እዛች ጋ ደግሞ ሲጸልዩ ጸጉሩ በቁመቱ ልክ የሆነ እንደ ፀሐይ የሚያበራ አንድ ባህታዊ ተገለጸላቸው። ክብር ምስጋና ለመድኃኔዓለም። አንድ ባህታዊ ተገለጸላቸው ተገለጸላቸውና ኪሮስ አላቸው፣ ኪሮስ አንተ ዓለምን ትተህ መስቀሉን ተሸክመህ ልትመነኩስ መጣህ አላቸው። አዎ ጌታዬ፣ እግዚአብሔር ልኮኝ ነው የመጣው። በዓት ሰጡት። እኛ ባህታዊ ትልቅ ባህታዊ ናቸውና በመንፈስ ቅዱስ የተገለጸላቸው በመንፈስ ቅዱስ የሚመሩ ትልቅ ባህታዊ ነበሩና ከዛ ተገልጾላቸው ስለነበረ ባትሰጧቸውና ጽና፣ በርታ፣ እግዚአብሔር ፈቅዶልሃል፣
መንገድህን ማስተካክሎልሃል አላቸው። ክብር ምስጋና ለሱ ይሁን። አስበርታ ጽና። ከዛ 7 ቀን እንደገና ጸለዩና ኪሮስ አሁን መመንኮስ ትፈልጋለህ አሏቸው። በመንፈስ ቅዱስ አውቀውታል እሳቸው። መመንኮስ ትፈልጋለህ? አዎ መመንኮስ እፈልጋለሁ። እኚህ የበቁ አባት በደመና ይዘዋቸው ሄዱ ይላል። ክብር ምስጋና ለመድኃኔዓለም ገዳም አጥቅ። እዛ ወስደው ከአባታችን ከትልቁ አባት አድርሰው አስባርከው ምንኩስናን እንዲቀበሉ አደረጋቸው ይላል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ አባታችን አቡነ ኪሮስ ከምንኩስናው በኋላ ወደኛ አባት ጋር መጥተው በዛ በዋሻ እየጸለዩ አብረው እየኖሩ እግዚአብሔር ለኛ አባት የሚወርደው በረከት ለሳቸው እያመጣ የመላእክትን እንጀራ እየተመገቡ እንደ ብሉይ ኪዳን ከሰማይ መና እያወረደ እንደመገባቸው ለነዚህም ለአባታችን ለአባ ኪሮስ ምግብ የሚያመጣላቸው የእግዚአብሔር መልአክ ነው። አያርሱም፣ አይቆፍሩም፣ አይነግዱም፣ ምንም የላቸውም። ነገር ግን ብቃት ስላላቸው የእግዚአብሔር መልአክ እንዲሁም ቅዱስ ገብርኤል ነው ይላል ገድላቸው ላይ። እና ቅዱስ ገብርኤል ምግቡን እያመጣላቸው እየመገባቸው የእግዚአብሔር በረከት በስቶላቸው በጸጋ ይኖሩ ነበር ይላል። በሰው ተመስሎ ሰይጣን መነኩሴ መስሎ መጣና ወደ እነሱ መጣና እዛ አረፈ። ማረፊያ ሰጡት። እዛ እየጸለየ ሳለ እነኚህ ሰዎች አያርሱ፣ አይቆፍሩ፣ ምን ያደርጋሉ? እንዴት ነው የሚኖሩት? ምንድን ነው የሚበሉት? እያለ እንትን ይላል። እንዲያው እንደ ምቀኝነት ጀመረው ማለት ነው። ምንድን ነው የሚሉት? ከየት ነው የሚያመጡት? እያለ ምቀኝነት ጀመረውና ከዛ እነሱ ደግሞ የእግዚአብሔር እንግዳ ነው ብለው ከመልአክ ካመጣላቸው ህብስት አካፍለው ያበሉት ነበር ማለት ነው። ከዕለታት አንድ ቀን ያችን ህብስት ቆርሶ ቋጥሮ ጠፍቶ ወደ ገዳሙ ሄደ። ገዳሙ ሄደና እናንተ እነኚህ ሰላቢዎች፣ ሟርተኞችና መተተኞች በዋሻ ተቀምጠው ይኸው ህብስተ መና ይበላሉ። ምን እንደሆነ እየሰለቡ የሚያመጡት ይህን ይመስላል። ነጭ ድንብላል የሚመስል ነው ይላልና በሽታው የሚያጠግብ ነው እና አሳያቸው ይላል። ያንን ህብስት ይኸውላችሁ፣ ይህንን እየሰለቡ ሟርተኞችና መተተኞች በዋሻ ተቀምጠው ይህን እየበሉ ነው ብሎ ለዛ ጓደኞቹ ለመነኮሳት እና ሄደን ከነዚህ ከዚህ ዋሻ ማስወጣት አለብን፣ ማጥፋት አለብን ብሎ አማከራቸው። ከዛ በኋላ ይህንን ተንኮል ክፉ ስራ የሰራውን ወዲያውኑ የእግዚአብሔር መልአክ መጣና ቀሰፈው፣ ሞተ ይላል። ይሄ ክፉ መነኩሴ ከክፋት ያድነን እግዚአብሔር። ወዲያው ቀሰፈው፣ ሞተ ይላል። ነገር ግን እግዚአብሔር ለባህታዊ አባ አሚናዳም ያንን የሚያወርደውን ህብስተ መና ከለከለ ይላል። 10 ቀን አደሩ ጦማቸው። አባ ኪሮስ እኛ ባህታዊ ከሰማይ መልአክ ምግብ እያመጣ ይመግባቸው የነበሩ አቆሙ፣ አዘኑ። በ10ኛው ቀን ለአባ ኪሮስ እግዚአብሔር ምስጢሩን ገለጸላቸው ይላል። አባ ኪሮስ አንተ በገዳማችን ሰይጣን ገብቷል፣ ምንድነው የሆነው ነገር ብለው እኛ አባ ሲኖዳ አባ ኪሮስን ጠየቋቸው። ያ መነኩሴ እኮ ከመጣ በኋላ መንፈስ ቅዱስ ርቆናል፣ እግዚአብሔር እኮ ጸጋውን ከእኛ አንስቷል አላቸው። ከዛ በኋላ አባ ኪሮስ ጸሎት ያዙ። መሬት ላይ ወድቀው ሆዳቸው እስኪ ተቦጭቆ እስኪሄድ ድረስ
የጋለ ድንጋይ ላይ ደዝ በልባቸው ተኝተው ሆዳቸው እስኪሰናጠቅ እስኪነሳ ድረስ 40 ቀን ተኙ ይል። በ40 ቀን መጥቶ አምላካችን ፈጣሪያችን ጌታ ኢየሱስ ክርስቶስ ኪሮስ ተነስ ማን አንተ ያው ሰይጣን የሚያስት መስሏቸው አንተ ማነ እንድነሳ ማነ እኔ ፈጣሪህ ነኝ አላቸው። ክብር ምስጋና ለመድኃኔዓለም። እኔ ፈጣሪ ነኝ ከዚህ ድንጋይ ተነሳለና ዳሰሳቸውና እንደነበሩ ሆኑ ይላል። ክብር ምስጋና ለመድኃኔዓለም። ተነሱ። ለዛ መነኩሴ ለቀስፌ ለገደልኩት መነኩሴ እግዚአብሔር የሰጣችሁን ጸጋ እግዚአብሔር የሰጣችሁን ህብስት መናውን ስለሰጣችሁ አሁን አባ ሲኖዳ ባንበሳ ተበልቶ ይሞታል። ጸጋውም በዚህ ምክንያት ርቋልና አንተ ግን ጽና አይዞህ ትልቅ ክብር ሰጣለሁ ለትልቅ ክብርም አጭቻለሁ አይዞ ብሏቸው አስነስቷቸው ሄደ ይላል። ክብር ምስጋና ለመድኃኔዓለም። ከዛ በኋላ አባ ኪሮስ ይህንን ምስጢር ካገኙ በኋላ የዛፍ ቅጠሎችን የሚመገቡት ምግብ ከየዛፉ መሰብሰብና ማምጣት እክል ያጸና ኃይለ ሰብ ይላል። የሰውን ጉልበት እህል ያጸናዋል ይላልና የዕለት ምግብ ፍለጋ እየሄደ ያመጣ ነበር። አሁን እኛ አባ ሲኖዳ ከቦታቸው አይወጡ ከበዓታቸው አይወጡ በጸሎት የተጸመዱ ናቸው። በጸሎት መጽናት ጥሩ ነው። በጾም በጸሎት በስግደት መጽናት ጥሩ ነው። ከበዓታቸው አይወጡ እንደ አምድ ተተክለው የሚኖሩ ነበሩ። እሱ አባ ኪሮስ ግን እየሄዱ የዛፍ ቅጠል የሚበላ ያመጡ ይመግቡ ነበርና ከለታት አንድ ቀን በዛ ሄደው ልመና ሄደው እንጀራም ኮቾሮ ምንም ሊያመጡ ሄደው አንድ ቦታ የሆነ ለቅሶ ገጠማቸውና ያንን ታምራት ምኑን ሲያዩ ወደዛ ታሪክ አልገባም ትንሽ ከርመው ነበርና ሲመለሱ እኛ አቡነ ሲኖዳን አንበሳ በልቷቸው አገኙ። ሰውነታቸው ተቆራርጦ እዛ አገኙአቸው። ጮሁ ይላል፣ አለቀሱ፣ አዘኑ ይላል አባ ኪሮስ። እንግዲህ መልካም ገል የሃይማኖት ገል ክፉ ነው፣ ከባድ ነው። አዎ ለጸናበት ግን ያድናል። እና ከዛ ያንን የተራረፈውን ከአንበሳ የተራረፈውን ሰብስበው እዛ በዓታቸው ቀበሩት ይላል። እና ከዛ በኋላ ይህንን ወዳጅህን አገልጋይህን በአንበሳ አስፈለተ በረከቱን አንስተ እንዴት ይሆናል ብለው በጾምና በጸሎት ተጠመዱ ይላል አባ ኪሮስ። አዘኑ፣ በሐዘን በለቅሶ በእንባ በጾም በጸሎት በቃ ተስፋ ቆርጠው በጣም አዘኑ ይላል። መቼም ጻድቃን ቅዱሳን ለራሴ ይሄን አድርግልኝ ብለው አይለምኑ። ይሄ ነገር እንዴት ይሆናል ብለው እያዘኑ ሳሉ ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ መጣ ይላል። ክብር ምስጋና ለመድኃኔዓለም። በክብር ተገለጸላቸው። ኪሮስ ለምን ታዝናለህ? ለምንስ ታለቅሳለህ? ለምን ተስፋ ትቆርጣለህ? አይዞህ፣ ስምህን የጠራውን መታሰቢያህን ያደረገውን በዓልህን ያከበረውን ሁሉ ገሃነምን እንዲያይ አደርግልሃለሁ አላቸው። ግብር ምስጋና ለሱ። ገሃነመ እሳትን እንዲያይ አደርግልሃለሁ አላቸው። ከዛ በኋላ የእግዚአብሔርን ክብር እንዲያይ የእግዚአብሔር መልአክ ታዘዘ። ጻድቃን ሰማዕታት ያሉበትን ያንን ክብር አሳያቸው።
ጻድቃን ሰማዕታት እንዴት ተደስተው ምን አይነት ልብስ ምን አይነት ብራን ምን አይነት ጸጋ ምን አይነት በረከት ያሉበትን አሳያቸው ይላል። ይህንን የጻድቃንን ቦታ አየና እነዛን ጻድቃን አየና ተደሰተ ይላል። ከዛ በኋላ እንደገና የሃጣንን ቦታ ደግሞ እንዲያስጎበኛቸው አደረገ። ሃጣንን ሲጎበኙ እነዚህ ሃጣን በእሳት ሲቃጠሉ በእትል ሲበሉ ሲሰቃዩ አጋንንት ነክሶባቸው አዩ። አባ ኪሮስ አልቻሉ። ይሄን አይቼ እንዴት ልኖር እችላለሁ? ይሄንን እሳት ይሄንን ትል ይሄን መከራ ይሄን ስቃይ አይቼ እንዴት መኖር እችላለሁ? አሉ። እንደገና ወደ ለቅሷቸው ወደ ሐዘናቸው ወደ ጾማቸው ወደ ጸሎታቸው ስግደታቸው እንደ መንኮራኩር ነበር ይላል። እንደ መንኮራኩር ይሰግዱ ነበር። ከዛ በኋላ መቼም ቸር ነውና አምላካችን የአባ ሲኖዳን ክብር ልጆቻቸውን አሳያቸው ይላል። ክብር ምስጋና ለመድኃኒዓለም ለአባ ኪሮስ። ክብራቸው እንዴት እንዳከበራቸው እግዚአብሔር ሰማ። ኪሮስ አላት፣ ሰማ ልጄ፣ እግዚአብሔር ያልገሰጸው የእግዚአብሔር ልጅ አይባልም። ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ቁጥር 5 ላይ እግዚአብሔር ያልገሰጸው የእግዚአብሔር ልጅ አይባልም ዲቃላ ነው ይላል። ተክሳጽና ቁጣ ሁሉ ለጊዜው ከባድ ይመስላል፣ ኋላ ግን የቅድስናቸው አክሊል ነው ይላል። አየ ባንበሳ ባስበላው ባንበሳ ተበልቶ ቢሞትም ጸጋውን እይ ክብሩን እይ ብሎ ክብራቸውን የአባ ሲኖዳን አሳያቸው ይላል። ክብር ምስጋና ለሱ ይሁን፣ እግዚአብሔር ይመስገን። ከዛ በኋላ አባ ኪሮስ አንድ ነገር ጠየቁት ይላል። ጌታ ሆይ እባክህ ይህን ያህል ከወደድከኝ ካፈቀርከኝ ባንተ ፊት ባለሟል ካደረግከኝ እባክህ እነዚህ ሃጣንን ማርልኛል። እነዛ የሚሰቃዩ ትል የሚያላምጣቸው እሳት የሚያቃጥላቸው እነዚህን ሃጣንን ማርልኛል። ምሬልሃለሁ አላቸው። ክብር ምስጋና ለምደ ምሬልሃለሁ። ከዛ እንዲህ እያሉ ወደዛ መነኩሴ ጋር ደረሱ ይላል። ይሄ ክፉ መነኩሴ አባ ሲኖዳን በአንበሳ ያስበላ፣ ገዳሙን በረከት ያሳጣ፣ ይሄ ክፉ ክፉ ስራ የሰራ ይሄን መነኩሴ ማረው፣ ተቀጥቷል፣ በገሃነም አለ፣ ማረው ብለው ጠየቁ ይላል። ርኅሩኆች እኮ ናቸው ቅዱሳን። አያችሁ መልካሙን የእምነት ገል ተጋደ ሩሮ ጌታ እዚህ ላይ ሲደርሱ፣ አይ ኪሮሳ እሱ ነፍሰ ገዳይ ነው፣ እሱ ክፉ ነው፣ የጻድቃንን ደም የሚበቀል እግዚአብሔር ነው፣ እሱን ተበቅዬ ነው የገደልኩት፣ እሱን አልምረውም። ጌታ ሆይ ማርልኝ ብለው ወደቁ ይላል። ማርልኝ፣ እሱን ካልማርከው እኔን አትማረኝ አሉ። ኪሮስ አላቸው፣ እንደ ፀሐይ የምታበራ እንደ ጨረቃ የደመቀች ጽሩ ንጽሕት የሆነች ሀገር ሰጥቻል፣ እሷን ወስጄ ላ ካንተ ወስጄ ለእሱ ልስጠው አላቸው። ለእሱ ልስጠው? አዎ ስጠው። እኔ በሱ ምክንያት ልቀጣ፣ ለሱ ስጠውና እሱን አድንልኛል። ክብር ምስጋና ለሱ። እንዲህ የሚማልዱ የሚያለቅሱ የቅዱሳን በቅዱሳን የታጠረች አገር ኢትዮጵያ አለችን። ደስ ይበላችሁ በእውነት በጣም። አዎ አባ ኪሮስ ሮማዊ ቢሆኑም ይኸው ኢትዮጵያ
ታቦት ቅርጻ ቤተ ክርስቲያን ሰርታ ታዘቀ ታከብራቸዋል። ክብር ምስጋና ለመድኃኔዓለም። ብዙ የመጡ አሉ፣ ብዙ ቅዱሳን ወደ ኢትዮጵያ። እቺ ቅድስት ሀገር ኢትዮጵያ ስለሆነች የቅዱሳን መሰብሰቢያ። እናም ፈገግ ጋለ ጌታ ይላል። እንዴት ሰው ራሱን አሳልፎ ለሞት ይሰጣል? እኔ እንግደለኝና እሱን አድንልኝ የሚል እንዳንተ ያለ ሰው አላገኘሁም። መልአኩን ላከው ይላል። ሂድና ያንን ያባ ያ መነኩሴውን የክፉ መነኩሴ ስጋ ነፍስ አምጣ በፊቱ አቀረበው ይላል። ይሄው ምሬልሃለሁ ላንተ ስላለው። ክብር ምስጋና ለው ምሬልሃለሁ። ከዛ በኋላ ማረላቸው። ከዛ በል እንግዲህ አላቸው እግዚአብሔር አምላክ፣ በል እንግዲህ ዝክርህን ያዘከረ ቤተ ክርስቲያንህን የሰራ መባ ያመጣ ጧፍ፣ ዕጣን፣ ዘቢብ ያደረገ ገድልህን የሰማ ያሰማ ካንተ ጋር በግልጽ መንግሥተ ሰማያት ይግባ ብሎ ነገራቸው። ደስ ይበላቸው፣ እግዚአብሔር ይመስገን። በግልጽ ያለ ኅፍረት፣ ያለ ሐሳር፣ ያለ መከራ ልጆችህን ይዘህ ግባ አላቸው። ክብር ምስጋና ለመድኃኔዓለም። አንተ አዎ በመካንነት እናት አባትህ በመካንነት ሲሰቃዩ ለመካኖች አዎ በመካን ሆነው ኖረው አንተን አግኝተዋልና፣ ስለዚህ አሉ አንተ አሁን ከዚህ በኋላ በሰጠው ቃል ኪዳን መሠረት አለ መካኖች በአንተ ተማጽነው ጸበልህን ገድልህን አዝለው አዎ ጸልየው ስምህን ጠርተው ልጅ እንዲያገኙ ቃል ኪዳን ሰጥቻለሁ አላቸው። ክብር ምስጋና ለመድኃኔዓለም። ዛሬ ልጅ ያጡ ልጅ ያገኛሉ። በአባ ኪሮስ ጸሎት፣ አባ ኪሮስ በጸሎት ስር ተገኝተዋል። አባ ኪሮስ በመካንነት ተገኝተዋል። አሁን ደግሞ መካን የሆኑ ሰዎች ለሱ ለመካኖች መድኃኒት፣ ለመካኖች ልጅ የሚሰጥ ልጅ የሚያስገኝ ቃል ኪዳን ከእግዚአብሔር ተቀብለዋል። ደስ ይበላችሁ። እግዚአብሔር የተመሰገነ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እግዚአብሔር የመረጣቸውን ማን ይከሳቸዋል? ቅዱስ ጳውሎስ የሚያጸድቅ እግዚአብሔር ነው፣ የሚከስስ ማን ነው? የሚኮንንስ ማን ነው? ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ጥም ነው? ስደት ነው? ሰይፍ ነው? መከራ ነው? ከክርስቶስ ፍቅር ማን ይለየናል አለ። ክብር ምስጋና ለመድኃኔዓለም ይሁን። ሮሜ ምዕራፍ 8 ቁጥር 26 ጀምራችሁ አንብቡ። እንግዲህ መንፈስ ቅዱስ አዎ እኛን ይረዳናል። ሁላችሁ በመንፈስ ቅዱስ ላይ ሁኑ። እንዲህ ይላል ቅዱስ ጳውሎስ፣ እንዴት እንደምትጸልዩ አታውቁምና መንፈስ ቅዱስ በውስጣችሁ ይቃትታል ይላል፣ ይማልድላችኋል ይላል። እንዴት እንደምትጸልዩ እንዴት ወደ እግዚአብሔር መሄድ እንደምትችሉ መንፈስ ቅዱስ ይመራችኋል ይላል። ስለዚህ እግዚአብሔር አምላካችን አባ ኪሮስን የጠራ ፈተናውንም ያጸና አዎ ጸንተው ፈተናውን ጸንተው ቃል ኪዳን ተቀብለው ለመንግሥተ ሰማያት እንደበቁ እኛም ደግሞ በእሳቸው ቃል ኪዳን በጾም በጸሎት በስግደት የአባ ኪሮስን በረከት አግኝተን መንግሥተ ሰማያት እንድንገባ እግዚአብሔር ይርዳል። ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና ይድረሰው። በግልጽ ገድሉን ተርጉመው አስተምረውናል። ቃለ ሕይወት ያሰማልን። ረዥም ዕድሜ ከጤና ጋር ይስጥልን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። በዓሉን የበረከት የሰላም የጤና የፍቅር የስምምነት በዓል አድርጎ እዚህ ሰዓት ያደረሰ አባታችን አምላካችን መድኃኒታችን ጌታችን ፈጣሪያችን ልዑል እግዚአብሔር ቀሪውን ሰዓት ይባርክልን ይቀድስልን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከጻድቁ አባታችን ከአቡነ ኪሮስ ከእናታችን ከቅድስት ክርስቶስ ሰምራ በረከት ረድኤት ያሳድርብን።
አባታችን ሆይ እንበል። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወራሃዊ ክፍያዎትን ይክፈሉ። ስለተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።